ጥቂቶቹ በሚል ርዕስ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች አለማየሁ ማሞ ወይም ሊዲንግ ሲማን አለማየሁ ማሞ ካዘጋጀው መጽሐፍ ላይ ነው በመሪነት ኑሮ ድሮና ዘንድሮ ካፕቴን ታሪኩ ገነቴ ሌፍተናንት አንድ ልጅነቴ ታሪኩ ገነቴ ወርጂ ይባላሉ መጋቢት 24 ቀን 1950 ዓ.ም ከአባቴ ካቶ ገነቴ ወርጂ ጅማሎና ከናተ ወይዘሮ ትርፋቱ ዳባ ደምታ ለወላጆቼ ስድስተኛ ልጅ ሆኜ በድሮ አጠራር በወለጋ ጠቅላይ ግዛት ለቃ ዱለቻ ወይም ነቀም ጉቶ ጊዳ ወረዳ ዲጋ መሰራ ወይም ኩርፌ በተባለች የገጠር አካባቢ ተወለድኩ የቤተሰቡ ልጆች ስምንት ወንዶች ስንሆን ሦስቱ ሕፃን እያለው በሕመም ከዚህ ዓለም በሞታ ይለይተዋል እህት የለንም የአካባቢውን የተፈጥሮ ሁኔታ ይሉቅንም ውበቱን ለመግለጽ ቃላቶች ቢያጥሩኝም በጥቂቱ መንደሬ ለምለም ምድረገነት ሆና በሁለት ትንንሽ ምንጮች ማለትም የጨፌና የቡና ምንጮች የተከበበች ናት በተጨማሪም የአባ ሰይድ እስላም መንደርን እና የእኛን መንደር የሚለየው ትልቁ የሱቺ ወንዝ በሚሰጣት ያልተቋረጠ የውሃ ስጦታ ከአመት ዓመት ለምልማ ትታያለች ምንጮቹንና ወንዙን ተከትሎ ቡና ሙዝ በቅሎ፣ ኮረሪማና ሸንኮራ ገዳ ከአመት ዓመት ይመረታል በለምለም ሜዳዎች ላይ ወቅቱን ተከትሎ ጤፍ ገብስ ስንዴ ባቄላ አተር ጎደሬ አንጮቴ ድንች ስኳር ድንች ዳጉሳ ኑግና ሌሎችም ይመረታሉ ጫካዋ ለቤተሰቦቼ ስጋ ማዕድናት በውስጧ የሚገኙ ቆቅ ጅግራ ድኩላ ና ብሆር የቤተሰቦቼን ስጋ አቅርቦት ዘጠና ከመቶ ይሸፍናሉ አዳኝ ወንድሞቼ ረሽ ባለ ሁለት ጣፈሙዝ ጠበንጃ ለቆቅና ጅግራ መግደያ መውዘር ለሌሎች የዱር እንስሳት መግደያ እና ሽጉጣቸውን ክፉ ነገር ካጋጠመ ለመጠቀም ይዘው ከወጡ ግዳያቸውን ሳይዙ አይመለሱም እድሜ ለትምህርት እንደደረሰ በአባቴ ኃላፊነትና ለእኔ ከአርባ በላይ የአካባቢ ህፃናትና ወጣቶች በአመት ሁለት ብርና አንድ ቁና ማለትም 17 ኪሎ ጤፍ የሚከፈለው መምር ተቀጥሮልን ከቤቴ 200 ሜትር ርቀት ላይ በተሰራ ዳስ ውስጥ ፊደልን ጸሎትንና መሰረታዊ የሂሳብ ትምህርትን በታዋቂ የአካባቢው መምህርና ሐኪም ሙለታ ዲነግዴ ስር ለሁለት ዓመት ተማርኩኝ ከዚያም ትምህርቴን ለመቀጠል ነቀምት ቀዳማ ለስላሴ ትምህርት ቤት ለመግባት ብዙ ጊዜ ከአባቴ ጋር ብንመላለስም እድሜው ሰባት ዓመት አልደረሰም ተብዬ ተከለከልኩ አባቴ ተስፋ ሳይቆርጡ ባደረጉት ጥረት የአንደኛ ደረጃ ትምህርቴን በአርጆ አውራጃ ቀዊሳ ሾና ትምህርት ቤት ከ 196 እስከ 1963 ዓ ም ተከታትየ በአራት ዓመት ጊዜ ከአንደኛ እስከ ስድስተኛ ክፍል ተምሬ በአገር አቀፍ ሚኒስትር የፈተና ጥሩ ውጤት አምጥቼ ወደ ሰባተኛ ክፍል ተዛወርኩ ግን ቤታችን በጣም ስለሚርቅ አንዳንዴ ዘመድ ቤት በመሆን ነበረ ትምህርት ቤቴ አርጆ አውራጃ ስለሆነ አርጆ መለስተኛ ሁለተኛ ደረጃ ትምህርት ቤት ተመደብኩ ነገር ግን ቤቴ በጣም ስለሚርቅ ከብዙ ምልጃና ግርፋት ሁልጊዜም ለምን ግቢ ገባ ተብዬ እገረፋለሁ በኋላ ህዳር 6 ቀን 1964 ዓ.ም ነቀምት ቀዳማ ኃይልሥላሴ ትምህርት ቤት በኋላ መስከረም ሁለት ትምህርት ቤት ሰባተኛ ክፍል ገባው ያኔ በድክተሩ የተጻፈልኝን አረሰውም ቲቸር ጌታቸው ፕሊስ አድሚት ታሪኩ ገነቴ ቱዩር ክላስ 7 ቢ ነበር የሚለው በጣም የሚገርመኝ በዕለቱ በአካባቢያችን ያለው ብቸኛው የጊዮርጊስ ቤተ ክርስቲያን የኢየሱስ ታቦት የሚወጣበት ትልቅ ድግስ የሚበላበት የሚጠጣበት ዕለት በመሆኑ ወላጆቼ እንዳልሄድ የከለከሉኝ ቢሆንም እኔ ሁሉንም ትቼ ትምህርት ቤት እጄ ተገርፌም ቢሆን ትምህርት ቤቱ ትምህርት እንድጀምር መፍቀዱ ነው ነቀምት በጥሩ ሁኔታ ተቀበለችኝ ከእግር ጥፍሯ እስከ ራስ ጠጉሯ ወደድኳት ከበከጀማ እስከ ቡና ቦርድ ሸዋበር አወቅኳት ትምህርት ቤቴ በተጨማሪ የነበሩትን መንፈሳዊ ሚሽን እሶ ልዕልት ፀሐይ እና ነቀምት ኮምፕረንሲቭ ትምህርት ቤቶችንም ጎበኘው የሽመ ቤት ጉማ ዘመላክና ኤፍሬም ሆቴሎች ደስታ ኪትል ሙላቱ ዲባባ ሱቆች ማሞ አንቾ ፋርማሲ ተመስገን ገመዳ የጦር መሳሪያ ሱቅና አየለ ዳቦ ቤት አየለ አባ ዳቦ ከነቀምት እስከ አቦ ቀልቤን ሳቡት ነቀምት ሆስፒታል ከና ሀኪሞቹ በጅሮንድ ጽፈት ቤትና ባንክ ቤት ከነ ባለ ክራባት ሰራተኞቹ ትምህርት ሚኒስቴር ከነ እና የቢሮ ሰራተኞች ፖሊስ ጣቢያና ፖሊሶች ከነ አለባበሳቸው ማረኩኝ አዎ ለዚህ ሁሉ ስኬት ቁልፉ ትምህርት ነው እስክደረስባቸው መማር አለብኝ የቀዳማ ለስላሴ ተማሪ ያለው ብዙ የማይረሱት እዝታዎች አሉኝ የወለጋ ትምህርት ቤቶች የስፖርት ውድድር ትምህርት ቤታችን ሜዳ ላይ ተካሂዶ ለመጀመሪያ ጊዜ በግቢው በአሜሪካን ፒስኮፕስ የእንግሊዝኛ መምህራችን አማካኝነት የአሜሪካንን ፍልም በወንጂ ስኳር ፋብሪካ ሰራተኞች ደግሞ የፋብሪካቸውን ምርት የሚያሳይ ፊልም አየው ሄሊኮፕተር ሜዳችን ላይ አርፋ በቅርብ ርቀት አየው አሊቪራ እና ጓደኞቹ ሙዚቃ ሳይተውናል በ 196566 66 የመሬት ላራሹ ትግል በተጧጧፈበት ወቅት በረብሻው ምክንያት የተገረፍኩበት በተሰበረ የመስኮት መስተዋት ቁራጭ የቆሰልኩበትና ከትምህርት ቤት የተባረርኩበት ሁሌም የማይረሱ እዙታዎቼ ናቸው በ1966 ዓም የስምንተኛ ክፍል ሚኒስትሪ ተቀብዬ እጅግ በጣም ጥሩ በሆነ ውጤት አልፌ በ1967 ዓ ም የ9ጠነኛ ክፍል ተማሪ ሆኘ ነቀምት ኮምፕሬንሲቭ ትምህርት ቤት ገባው በዚሁ ዓመት መስከረም ሁለት ቀን 1967 ዓ ም አብዮት ፈንድቷል ንጉሡ ከሥልጣን ወርደዋል መሬት ላራሹ ሆነዋል የከተማ ቦታና ትርፍ ቤት የመንግሥት ሆኗል። እድገት በኅብረት የውቅትና የሥራ ዘመቻ ታውጇል ድርቅ ገብቶ ረሃብ በርትቷል ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን አለፍኳቸው ትቼ አስጨነቀኝ ጭንቀታቸው ምን እሶኝ ምን እያለ ሬዲዮ ህዝብን ያስለቅሳል ያም ሆኖ አመቱ አለፈ እኔም በኢትዮጵያውያን በህንድና በፊልፒንስ መምህራን የተሰጠውን የአመቱን ትምህርት ጨርሼ ወደ አስረኛ ክፍል ተዛወርኩኝ ክረምቱን ወላጆቼን ለሳግዝ ቀረምኩ አሁን በአካባቢው ስነ ልቦና ትልቅ ሰው ነኝ አባቴ ግብርናውን በደንብ እንድለምድ ይረዱኝ ነበር እናቴም አባቴ ኃላፊነት እንዲሰጡኝ ትፈልጋለች ሶስቱም ተላላቆቼ ሚስታጉተው ቤተሰብ መስርተው ቤት ሰርተው የራሳቸውን ኑሮ እየኖሩ ነው ተራው የኔ ነው አንድ ቀን አባቴ በሬዎች ጠምደው ገበሬ እስኪመጣ እኔ እያረስኩ እንድጠብቀው ጥለውልኝ ሄዱ ከገበሬዎች ሁሉ እየተቀበልኩ ማርስ ችግር ይቀጥመኛል ብዬ አላሰብኩም እያረስኩ እያለው ወደ ምሳ ሰዓት አካባቢ ሞፈሩን የእንጨት ስር ያዘው ለማስለቀቅ ብሞክርም አልቻልኩም በሬዎቹ ጎትተው ስሩን እንዲቆርጡ ብገርፋቸውም አልሆነም በመጨረሻ ግርፊያ ያበስቶባቸው ሲወራጩ ሞፈሩ ተለያየ እናቴ ልጄ እያረሰ ነው ብላ የገበሬ ምሳ በአካባቢው አፋን ኦሮሞ ጉጬ ይባላል ይዛልኝ ስትመጣ እኔ ተስፋ ቆርጬ ቁጭ ብያለሁ ምንም አላለችም በሬዎቹን ፈታች ምሳውን ይዛ ተመለሰች ገበሬ መሆን እንደማልችል ቤተሰቡ ደመደመ በትምህርትም ለዚህ ደረጃ ያበቃሁት እኔ ብቻ ስለሆንኩ በትምህርቴ እንድገፋ መከሩኝ መስከረም 18 ቀን 1968 ዓ ምት የአስረኛ ክፍል ትምህርቴን ጀመርኩ ድሮ ትምህርት መስከረም 18 ነው የሚጀምረው አገሪቱ ውስጥ ከፊውዳል ባለመሬቶች የመሬት ላራሾ አዋጅን ለማሰናከል ጫካ ይገቧሉ የእድገት በብረት ዘማቾችን ገድለዋል ትምህርት ቤቶች የተማሪው እንቅስቃሴ ይስተዋላል የመማር ማስተማር ፍላጎት የለም ዘማቾች ከምድብ ጣቢያቸው እየጠፉ ነው ሁሉም አነስተኛም ቢሆን ሥራ ይፈልጋል እኔም ባገኝ ደስ ይለኛል ይህ በእንዲህ እንዳለ ነበር የኢትዮጵያ ባህርይል የመርከበኛ ቅጥር ማስታወቂያ ነው የሰማሁት ሁለት ሚያዛ አምስት ቀን 1968 ዓ ምረት ቤተሰቦች ሲያለቅሱ አደሩ በመንግሥት መሥሪያ ቤት ስቀጠር ከቤተሰቦች የመጀመሪያ ውኔ ነኝ ሦስት ታላላቆች በሕይወት ከሌሌዎች በስተቀር በየሁለት ዓመት ልዩነት አግብተዋል ቀጥሎ ኔ ተራ ነው አባቴን የመሬት ላራሾ አዋጅ ትንሽ ቢጎዳቸውም ደግሸደር ደራ አለው 18 ዓመት ሲሞላህ እያሉ ነው እኔ ግን ልቤ ሸፍቷል ባየውት አለባበሳቸው የተማረኩላቸው የባህር ኃይል ቀጣሪዎችን ሌፍትናንት ገብሩ ደምሴ በኋላ ካፒቴን እና ፒቲ ኦፊሰር በኋላ ማስተር ቺፍ ፒቲ ኦፊሰር ጥላሁን ተክለ ሃይማኖት የሰጡንን የስፖርትና የጽሑፍ ፈተናዎች አልፌ በነቀምት ሆስፒታል ምኑ የጤንነት ምርመራ አድርጌ ተዋጊ መርከበኛ ለመሆኑ ተዘጋጅቻለሁ ይህን ዜና ለበት ሰዎች ስነግራቸው ሁሉም አለቀሱ አክስቴ የአክስቴ ልጆች የክርስትና አባቴ ሁሉም እናቴና አክስቴ ግን ከሁሉም ባሰባቸው ያም ሆነ ይህ ሌሊት ዘጠኝ ሰዓት ወንድሜ ብቻ እስከ ነቀምት ሸኘኝ ጠዋት 1 ሁለት ሰዓት ነቀምትን ተሰናብቼ ጉዞ ወደ አዲስ አበባ ሆነ አዲስ አበባን ለማየት ጓጉቻለሁ 326 ኪሎ ሜትር በሆነው የነቀምት አዲስ አበባ መንገድ የሚገኙ ሲሬ ባኮ ጉደር አምቦ ግንጭና ሁለታ ከተሞቻችንና የሸዋ የወለጋ ጠቅላይ ግዛት ወሰን የሆነውን ግቤ ወንዝ በወቅቱ አከላልል ነው አልፌ አዲስ አበባ ገባው አዲስ አበባ ታምራለች ሁሉ ሊያያት ይመኛታል ምኞት የተሳካ ባህር ኃይል ጠቅላይ መምሪያ በተዘጋጀልን ቦታ አደርን ከየጠቅላይ ግዛቱ የተቀጠር 250 አዳዲስ መርከበኞች ነበር በነጋታው በኢትዮጵያ አየር መንገድ ከቦሌ አውሮፕላን ማረፊያ ተነስተን በ አምስት ደቂቃ በረራ አስመራ ዮሐንስ አራተኛ አሁን አስመራ ዓለም አቀፍ አውሮፕላን ማረፊያ አረፍን። በተዘጋጀልን አውቶቡስ ወደ አስመራ ባህል መደብ ተወስደን በተዘጋጀልን ቦታ አረፍን ሌሊቱን አነስተኛ የቀላል መሳሪያ ድምፅ ይሰማናል በግቢ ውስጥ ካሉ የባህር ኃይል ሙዚቀኞች ቡድን አባላት ያረጋገጥ ነው ሰርጎ ጎበችን ለመምታት የመንግስት ወታደሮች እንደሚተኩሱ ነው ሚያዛ ሰባት ቀን ጠዋት መኪናዎች ቀርበውልን የአስመራ ምጽዋ አስፈሪና ጠመዝማዛ መንገድ አቀማመጥ እያደነቅን ነፋሲትን አምባቲካላ የቫርሃይል ማሪን ኮማንዶ ማሰልጠኛ ነበረ እና ሀዲሽ አዲ ከተሞችን አልፈን ከአስመራ 51 ኪሎ ሜትር ልቀረት ላይ በምትገኘው ደንጎሎ የባህር ማሰልጠኛ ማዕከል ገባው ከዛሬ ጀምሮ መልመሎት መርከበኛ ነኝ ሪኩሬት 2212268 ታሪኩ ገነቴ ወርጂ ከሚያዝያ 8 ቀን 1968 ጀምሮ መደበኛ የመርከበኛ ትምህርት ማለትም የወታደራዊ ሰልፍ በማስተር ዋራንት ኦፊሰር ብዙ ነገብ ሕይወት የኮሪያ ዘማች የነበሩ በኋላ ጁኒየር ሌፍተናንት እና በስራቸው በሚገኙ ፒቲ ኦፊሰር ማሪን ኮማንዶ መሐመድ የተሰናበቱ ፒቲ ኦፊሰር ነዲ ጭቋላ በኋላ ማስተር ቼፍ ፒቲ ኦፊሰር ፋንቱ ሉልዬ በኋላ ማስተር ቼፍ ፒቲ ኦፊሰር ተስፋዬ ገብሬ በኋላ ማስተር ቼፍ የመጀመሪያ የህክምና ስፖርት የራስ መከላከልና ተኩስ ትምህርት ሌላው ቀርቶ የምግር ቤት ሥነ የሽኳና ማንኪያ ያዝን ጨምሮ በማስተር ቺፍ ዋርሳ ተምረንና እና ለአራት ወራት ተምረን በባህር ኃይል ዶክተር ኮማንደር ሽፈራው በኋላ ዶክተር ካፒቴን እና በፒቴ ኦፊሰር ነርስ ግርማ አያሌው በኋላ ሌፍትናንት ኮማንደር ዶክተር ዳግም የጤና ምርመራ ተደርጎ ብቁ ሳይሆኑ ቀርተው ከተሰናበቱት 25ት መርከበኞች በስተቀር ሁላችንም በማሰልጣኛው ማዕከሉ የትምህርት መኮንን በምክትል አዛዡ ሌፍትናንት ኮማንደር ጸጋይ ገብረየስ በኋላ ካፒቴን እና በማዕከሉ አዛዥ ኮማንደር በኋላ ካፒቴን ተስፋ የመቆያ ተመርቀን ለመርከብ ስራ ብቁ የሚያደርገን ልምድ ለመውሰድ ወደ መርከቦች ለልልምድ ወደ ምጽዋ ተላክን ምጽዋ በሙቀቷ ተቀበለችኝ ነሐሴ ወር በመሆኑ በጣም ይሞቃል ለምልምምድ ከሄድን ውስጥ ብዙዎቹ መርከብ ላይ ቢመደቡም እኔና የተወሰኑ መርከበኞች መሬት ላይ ተመደብን ተራ በተራ መቀያየር የተለመደንም እኔ በድርጅት መምሪያ ስር የቁጥጥር ወይም ኮንትሮል ክፍል ተመደቡ ከተወሰነ ጊዜ በኋላም የቃኝ መርከብ ፓትሮል ክራፍት ፒሲ 14 ላይ ወጥቼ አዲስ ምዕራፍ ከፈቱ የህይወትን ጉዞ በመርከብ ጀመርኩ በታዋቂው የመርከቧ አዛዝ ጁኒየር ሌፍትናንት በኋላ ኮማንደር ታመነ ጃለታ የመርከቧ ምክትል አዛዥ ጁኒየር ሌፍትናንት በኋላ ኮማንደር ይትባረክ ዘረዝጊ የመርከቧ መሪና መድፈኛ ኃላፊ ሰብ ሌፍተናንት በኋላ ሌፍት ኮማንደር በቀለ ንጉሴና በመሐንዲስ ሞተር ክፍል ኃላፊ ፒቲ ኦፊሰር በኋላ ማስተር ቺፍ ፒቲ ኦፊሰር ዘላለም መንግስቱ ስር ብዙ ልምድ ከማግኘትን በላይ ደሴቶቻችንና የአሰብ ወደባችንን አየው የመርከብ ላይ ልምምድ ቆይታዬን ከጨርስኩ በኋላ ወደ ደንጎሎ ባህር ኃይል ማሰልጠኛ ዘርፍ በመመለስ የመሠረታዊና የመሐንዲስ ሙያ ኮርስ የሞተር ወይም መንኮራኩር እየወሰድኩ ያለው ጥር 16 ቀን 1970 አማለዳ ከሌሊቱ 11 ሰዓት በወታደራዊ አጣጠር 0500 ሰዓት ህዝባዊ ግንባር ሀርነት ኤርትራ ሻቢያ ጦርነት ከፈተብን ከፍተኛ የሞርታር ፍንዳታ የጥይት ጩኸት ፉጨትና የአብሪ ጥይቶች ብርሃን ከተኛሁበት ቀሰቀሱኝ የግቢው የአደጋ ጊዜ ጥሪ ጀነራል አላርም ያለማቋረጥ ጩኸቱን አስተጋባ ከተኛሁበት ተደራራቢ አልጋ ዘድዬ ልብሴን ለመልበስ ደቂቃ አልፈጀብኝም ከቁም ሳጥኔ ኤኬ 54 ጠመንጃዬን ከነሳንጃው 120 መሰል ጥይት በአራት መጋዘን በጀበርና ይዤ ተንደርድር የወጣው በወቅቱ ኤኬ 54 ለትምህርት ቤታችን አዲስ ነበር በጣም አነስተኛ ቁጥር ነበር ለማዕከሉ የተሰጠው እኔና ጥቂት መርከበኞች ነበር ነው የታጠቅ ነው አብዛኛዎቹ የታጠቁት አሮጌ የአሜሪካን ጠበንጃ ኤምዋን ነበረ ኤኬ የታጠቅኩት ከሌሎች ጓደኞቼ በልጭ አልነበረም በጣም ትንሽ ነበርኩ ተለቅ ያሉት እንዲያውም ችለህ እንደ አትሸከምም ቀይርልን ይሉኝ ነበረ አዎን እድለኛ ነኝ ከየመኝታ ቤቱ ሁሉም እየወጣ ነው ሁሉም ይሮጣል ቆም ብዬ በረዥሙ ተነፈስኩ ራሴን አረጋጋው እየሆነ ያለው ምንድን ነው ብዬ ራሴን ጠየቁ አሰብኩ ልምምድ አይደለም አዎን ጦርነት ነው ይህ አይነት ክስተት ለእኔም ሆነ እዚያ ማዕከል ለነበር መርከበኞች አዲስ ነው በወቅቱ እኔ መርከብ ላይ ለአንድ ዓመት ልምምድ አድርጌ በመርከብ ሞተር ትምህርት ክፍል ኤንጂን ዲፓርትመንት የሙያ ኮርስ በመውሰድ ላይ ነበርኩ ሌሎችም በመድፈኛ በኤሌክትሪካል በቦሰን በኤሌክትሮኒክስ መስክ የተሰማሩ ነበሩ እንደ ድል ሆኖ የባር ማሪን ኮማንዶ አባላት ወደ መርከብ ሙያ እንዲመደቡ ተብሎ ነበር ነባር ማሪኖችም ከእኛ ጋር ኮርስ እየወሰዱ ነበር ሁላችንም የነፍስ ወከፍ መሳሪያችንን ይዘን ወደ መከላከያ ወረዳችን ማለትም 8 ቁጥር ህንፃ 24 ቁጥር ህንፃ 26 ቁጥር ህንፃ የፒቲ ኦፊሰሮች ምግብ ቤትና ክበብ ህንፃ የአስተዳደር ህንፃዎችና ዋናው መግቢያ በር የሚዘንበው ጥይት ለጉድ ነው እኔና የተወሰኑ መርከበኞች ከ26 ቁጥር ህንፃ የዋራንታ ኦፊሰሮችና ቺፒቲ ኦፊሰሮች መኖሪያ ህንፃ ነው ጓሮ ባለው ምድብ መከላከያ ወረዳችን ደርሰን ቦታችንን ያዘን የመከላከያ ወረዳችን ኃላፊ ሊዲንግ ሲማን ማሪን ሀይለ ገብርኤል አስፈላጊውን መምሪያ ሰጠን ምሽጋችንን እንዳንለቅ ጠላትን ካላየንና ልንመታው እንደምንችል ካላረጋገጥን እንዳንተኩስና እሱ ግን ወዲያ ወደ እያለ ሁኔታውን እንደሚቆጣጠርና ለእኛና ለባህር ኃይሉ ብሎም ለኢትዮጵያ አንድነት ግንባሩ ለጥይት እንደሚሰጥ በሞራልና በወኔ ቃል ገባለን ጥይት ይዘንባል የሞርታት ጥይቶች አካባቢያችን ያርፋሉ በጣም ደስ የሚለው አንዳንዶቹ አለመፈንዳታቸው ነው ብዙም ሳይቆይ ቃል በገባው መሰረት ወዲያ ወዲህ እያለ ሲያስተባበር በተተኮሰበት ጥይት በሚያሳዝን ሁኔታ ሊዲንግ ሲ ሀይል ገብርኤል ተሰዋ ይህ ለእኛ ከፍተኛ ድንጋጤ የፈጠረብን ጦርነቱ ቀጥሏል ግቢው ድብልቅልቁ እየወጣ ነው ከጠዋቱ ሰዓት አካባቢ ጠላት ግቢ ገብቶ ከፍተኛ የውጊያ በሰልፍ እግር ኳስ ሜዳ ላይ ጨበጣ ውጊያ ሳይቀር ተደርጎ ፒቲ ኦፊሰር ሳሙኤል የባህር ኃይል ስፖርተኛ እና ብዙ ሌሎች መርከበኞች ተሰው የማሰልጠኛ ማዕከሉ አዛዥ ኮማንደር መርሻ ተሰማ በኋላ ካፒቴን መቁሰላቸውንና ምክትላቸው ሌፍተናንት ካሳውን ተገኝ በኋላ ኮማንደር እዙን እንደተረከቡ ሰማን ከጠዋቱ 10 ሰዓት ከ30 ወይም አራት ሰዓት ተኩል ነው አካባቢ ሁለት የአየር ኃይል አውሮፕላኖች ከፍተኛ የሆነ ድብደባ አደረጉ በጣም አስደንጋጭ ድብደባ ነበረ ካለሁበት 50 ሜትር ርቀት ላይ ቦምብ ጣሉ የሚያብረቀርቅ ብናኛ አየር ላይ አየን እንዴት ይደበደባል ጥያቄ ነበረ አውሮፕላኖቹ ከሄዱ ከጥቂት ደቂቃዎች በኋላ በማዶ ከዶንጎሎ ወደ አስመራ በሚወስደው መንገድ የምድር ጦር ብሔራዊ ጦር ሰራዊት ብሔራዊ ጦር ብሔራዊ ውትድርና አገልግሎት እንዳልሆነ ይታወቅልኝ መንገዱንና ወደ ጊንዳ የሚወስደውን መንገድ ይዞ እያፈገፈገ ሲተማየን ከዋናው በር ከ8 ቁጥርና ከ24 ቁጥር ህንፃዎች መከላከያ ወረዳዎች ተኩስ ያለ ረፍት ተፋፉሟል ከግራችንም ከግቢያችን በውጭ በኩል የአዲሽ አዲ ህዝብ ብቸኛ ቤተ ክርስቲያን መቃብር ስፍራ በኩል የጠላት ጦር እየተጠጋ ነው ከፊት ለፊታችን ዋናውን መንገድ ሳይሆን በአቋራጭ ወደ አዲስ አዴ ትንሽ ከተማናት ወታደሮችና የእኛ አባሎች ሲሄዱ ይታያሉ 11 ሰዓት ወይም ከጠዋቱ 5 ሰዓት በማሰልጠኛ ማዕከሉ የምግብ ክፍል ኃላፊ ኮሚሳር የሆኑት ቺፍ ፒቲ ኦፊሰር ወርዶፋ በቀለ ከጥቂት መርከበኞች ጋር በወታደራዊ እንቅስቃሴ ከእኛ ጋር ተደባለቁ ብዙ አባሎቻችን ተሰውተዋል ግቢው ሙሉ ለሙሉ መያዙን ከፒቲ ኦፊሰሮች ከ8 ቁጥርና 24 ቁጥር ህንፃዎች ከሞት የተረፉት አባሎቻችን እንዲለቁ መታዘዛቸውን እኛም በአስቸኳይ መውጣት እንዳለብንና እንድንከተለው መክሮን አለፈ በዚህ ሁኔታ ነበር መያዝያ 8 ቀን 68 ዓመተ ምህረት 50 ምልምል መርከበኞች ሆነን የረገጥነውን ከሲቪል ወደ ባህር ኃይልነት የለወጠንን ስፖርትና ወታደራዊ ሰልፉ በአካል ትምህርቱ በአእምሮ ወታደራዊ ህጉ በዲስፕሊን ያሳደገንን ግቢና የተሰቡ ጓደኞቻችንና አሰልጣኝ መምህሮቻችንን ጥለን የወጣ ነው የአዲሽ አዲ የመንደር ከተማ ህዝብ በሙሉ ቤቱን ዘግቷል ወታደሮች ከከተማዋና ከአካባቢው ይወጡ ዋና መንገዱን ወደ ቀኝ በመተው አቋራጭ መንገዱን ይዘው ወደ ግንድ አቅጣጫ እየተጓዙ ነው እኛም እነሱን እየተከተልን ነው የከባድ መሳሪያ ድምፅ ይሰማል ከቀኑ 13 ሰዓት ማለት ሰባት ሰዓት አካባቢ ተራራው ጫፍ ሆነን ጌንዳን ከፊታችን ደንጎሎን ከኋላችን ቁልቁል እያየን ነው ተራራው ጫፍ የቀበረው ጉርጓድ ውስጥ ያሉ የእኛ እግረኛ ጦር አባላት በሚያሳዝን ሁኔታ መለቴ ቢራ ሳይቀር ታድሏቸዋል መሌቱ ቢራ ከወር በላይ ለአዲሽ አዲ ግንዳ ደንጎሎ ሳይከፋፈል ቆይቶ ጥሩ 15 ቀን የጦርነቱ ዋዜማ ነበር የተከፋፈለው አሁን ሳስበው ሆም ብሎ ይመስለኛል ከአንደኛው የቀበረው ጉድጓድ ስሜ ሲጠራ ሰማው የማላቀው ሰው ነው ጠጋ ብዬ እሱ ግን ስለ ቤት ወንድሞቼ ሁሉ ነገረኝ ዘለየከ ጉድጓዱ ገባው በጣም ጠምቶኛል ውሃ እንዲሰጠኝ ጠየኩት የለውም ደረቅ ራሽንም የለውም ከራሴ ይልቅ አዘንኩለት ከእሱ ጋር አብሮ ቀበሮ ጉድጓድ መቆየት አልፈለግኩም ጥየው ወጣው ጥቂት ባሕር ኃይሎች ያሉበት አካባቢ ሄዱ ወደ አምባቲካላ የባሕር ኃይል ኮማንዶ ማሰልጠኛ ማዕከል መሄድ እንዳለብን ወስነን ጉዞ ጀመር ብዙም ከቦታው ሳንረግ ከጊንዳ በምዕራብ አቅጣጫ ሞርታር የነበረበት አካባቢ መደብደብ ጀመረ ጫካ ጫካውን እየሄድን የጊንዳ ደናዳይ የብርቱካን እርሻ ካቋረጥን በኋላ የምጽዋ አስመራን ዋናውን መንገድ ይዘን ጊንዳን አቋርጠን ወደ አምቢታ ካላ ቀጠልን መንገድ ላይ ብዙም ሰው የለም ጊንዳ ጸጥ ረጭ ብላለች ጊንዳ መውጫ ኬላ ላይ ያሉ ፖሊሶች ወታደሮችም ነበሩ ከእኛ በፊትም ሌሎች ባህር ኃይሎች በመኪናም በእግርም ማለፋቸውን ነገሩን ውሃም ሰጡን አ8 ተኩል ሰዓት ላይ ምሽት 12 ሰዓት ተኩል ማለት ነው አካባቢ አምባቴካ ካላ ደረስን ከአስር አንበልጥም ሌሎች ቀድሞውን የገቡም አሉ በጣም ደክሞናል ዝለናል እንደ ገባን ከምግብ ቤት ህንፃ አካባቢ ተዘረርን በዚሁ ሰዓት ነበር ከአስመራ ባህር ኃይል መደብ ለሥራ ይሁኑ ልዕረፍ ሄደው የነበሩ የዶንጎሎ ባህር ኃይል ማሰልጠኛ ማዕከል የኤሌክትሪክ ክፍል ኃላፊና መምህር ማስተር ፒቲ ኦፊሰር እሸት ወልደ ጻዲቅንና የማዕከሉ ድርጅት ወይም ሰፕላይስ አስመጋቢያችን ፒቲ ኦፊሰር ዳኘ ክፍሌ ከተማሪዎቻችን ጋር መሆን አለብን ብለው የመጡት ሲያዩን በጣም አዘኑ ጥቂት በጥያቄ ስላሉት ስለሞቱት ጠየቁን አይናቸው እንባር እርግዟል ድን እያለ ነው ማዕከሉ ውስጥ ብዙም ሰው የለም በጥበቃ ላይ ያሉ ጥቂት የጥበቃ አባሎችና ኃላፊዎች ናቸው የማዕከሉ አዛዥ ቀደም ሲል በደንጎሎ የወታደራዊ ሰልፍ መምራን ኃላፌ ማስተር ዋራንት ኦፊሰር በኋላ ሌፍትናንት ብዙ ነገብረ ሕይወት ነበሩ በግቢው ላሉት ለአራት የተሠራላቸው ለእኛ ትተዋል ወጥ ቤቶች ሼፍስ ሌላ እያበሰሉ ነው ስለዚህ ሄደን ራት እንድንበላ ተነገረን ምግብ ቤት ገብቼ የቀረበልኝ ሾርባ እየጠጣሁ ነው ጉሮሮ የደርቋል አቃጠለኝ እንዲቀዘቅዝ በማንኪያ እያማሰልኩ አስደንጋጭ ድምፅ ከፍተኛ የሞርታር ፍንዳታ ዷ ከአስር ደቂቃ በፊት የነበርኩበት ቦታ ላይ አረፈ የነበረው እንዳልነበረ ሆነ ምግብ ቤት የነበርን በሙሉ ትጥቃችንን እንደያዝን ከምግብ ቤት ወጣን ቀደም ብሎ የማሪን ኮማንዶ ማሰልጠኛ ትምህርት ቤቱ የጥበቃ አባላት የነበሩት ወደ ምድብ ቦታቸው ይሮጣሉ ሞርታሩ ያረፈበት ስፍራ ግርግር ይታያል ከግርግሩ አካባቢ አንድ የጥበቃ አባል ከማዕከሉ አዛዥ ወይም ምክትል አዛዥ የተላከ ትእዛዝ ይዞ መጣና ከዶንጎሎ የመጣን በሙሉ ወደ ጌታቸው ፖስት እንድንሄድና መከላከያውን እንድናጠናክር የታዘዝን ስለሆነ ቦታውን ሊያሳየን እንድንከተለው የተወሰንን መርከበኞችን አዞን አለፈ በነገራችን ላይ አንዳንድ ቦታዎች እዚያ ቦታ ላይ የተለየ ስራ በሰሩ ሰዎች ስም ይሰየማል ይህ ጌታቸው ፖስት ስያሜው ከምን እንደመጣ ግን የሚነግረን አላገኘንም ይህ ከግቢው ደቡብ ምዕራብ አቅጣጫ አካባቢ የሚገኝ ከጊንዳ አቅጣጫ በአቋራጭ ጠላት ሊያጠቃ ሊመጣበት ይችላል ተብሎ የሚገመት ለይታን በጣም አስቸጋሪ የመከላከያ ወረዳ ነው ከባድ መሳሪያ እየተተኮሰ ነው የቀላል መሳሪያ ድምፅ ከሰሜንና ሰሜን ምስራቅ አካባቢ ያለማቋረጥ ይሰማል በእርገጥ የወገን ጦር መሆን አለበት ካልሆነ ግን ቀለበት ውስጥ ነን ጌታቸው ፖስት ደረስኩ አንድ አራት የሚሆኑ የጥበቃ አባላት ያሉበት ጉርጓድ ዘል እየገባው ጉርጓዱ ውስጥ ከነበሩት አንዱ አለማየሁ ይባላል በደንብ ተቀበለኝ ድምፁን በጣም ዝቅ አድርጎ ስለ አካባቢው አስረዳኝ ከምሽቱ 22 ሰዓት ምሽት አራት ሰዓት ማለት ነው ተኩሱ ቆሟል አለፍ አለፍ ብሎ ቀላል መሳሪያ ከሁሉም አቅጣጫ ይሰማል ግቢው ግን ጸጥ ረጭ ብሏል ኃላፊዎቹ እየዞሩ ያበረታታሉ ግቢ ውስጥ አርፎ አደጋ ስላደረሰው ሞርታን ግን ሊነግሩን አልፈለጉም ከግማሽ ሰዓት በኋላ ተጨማሪ አባሎቻችን ወደ እኛ መከላከያ ወረዳ መጡ ከዶንጎሎ ዘግተው የመጡ ማሪኖችና መርከበኞች ናቸው ታዋቂው ማሪን ሊዲንግ ማሪን በኋላ ሌፍተናንት ይህነው ሰይድና ሌሎችም በጣም ደሳለኝ ማይኖቹ ግቢ ውስጥ ቀደም ብለው ስለመሰለጠኑ ሁሉንም ያውቃሉ ሌሊቱ በጣም ረዥም ቢሆኑም መንጋቱ አይቀርምና ነጋ ጥር 17 ቀን 1970 ዓ ም በ0500 ሰዓት ወይም ከጠዋቱ 11 ሰዓት ነው በባር ኃይል ህይወት ከመኝታችን ለዕለት በዕለት ስራ የምንቀሰቀስበት ሰዓት ነው ቀስቀሳውም በፊሽካ የተነሱ ትእዛዝ መርከቦች ላይ ደግሞ በውስጥ መገናኛ ሪቬልቭ ሪቬል ሪቬል ኦል ይባላል ማለትም መርከብ ላይ ከአዛዡ እስከ ታችኛው ማዕረግ እርከን ላይ ያሉ መርከበኞች ማለት ነው ዛሬ ግን የነቃ ነው ከየቅጣጫው በሚተኮስ ጥይት ነው ከሁሉም አቅጣጫ ይተኮሳል በተለይም ዋና መንገዱን ተከትሎ መውጫውን ለመዝጋት ይሆናል በእኛ አካባቢ አልፎ አልፎ ከሚመጣ ሞርታር በስተቀር እንቅስቃሴ አይታይም ከጠዋቱ 800 ሰዓት ሁለት ሰዓት ማለት ነው አካባቢ ግን የመትረየስ ጥይቶች አካባቢያችን ማረፍ ጀመሩ በዚህ ጊዜ ነበረ የማከርብ አዛዥ አሜሪካን ሰራሽ ጂፕ መኪናቸውን እየነዱ መከላከያው ወረዳችንን በመምጣት በአስቸኳይ ለቀን እንድንወጣ ያዘዙን ካለንበት የመከላከያ ጉድጓድ ተከታትለን ወጣ ግቢው ለኔና ለሌሎች መርከበኞች አዲስ በመሆኑ ሌሎችን ከመከተል በስተቀር የምናውቀው የለም ግን በተማርናው የእግረኛ መጠነኛ ትምህርት ኢንፋንተሪ ኮርስ ዚግዛግ እየሮጥን ተከተልን ከፊት ለፊት አንድ የሞርታር ጥይት በጣም ቅርብ ርቀት ላይ ወደቀ ስለዚህም ወደ ዋናው በር የሚወስደውን መንገድ ትተን ወደ ቀኝ በመታጠፍ የአስመራ መንገድ ኮማንዶ የማይታይበትን ሰራራ አቅጣጭ ይዘን ወርታች ቁልቁለት በቅርብ ርቀት ከአራት የማይበልጡ የጥበቃ አባላትን ተከትለን እኔና ሁለት ሌሎች መርከበኞች ወረድን ግን ብዙም ሳንሄድ የግቢው መጨረሻ የአጥር ሽቦና በኋላም ከማሪኖች እንደተረዳውት አደገኛ የመከላከያ ፈንጂ የተቀበረበት አካባቢ ደረሰ በእንዲህ ሁኔታ ውስጥ እያለን እንደ ድል ቀደም ብዬ እንደጠቀስኩት አምባትካላ ማሪን ኮርሳቸውን ያጠናቀቁት ሊዲንግ ማሪን በኋላ ሌፍትናንት የሄነው ሰይድ ከሌላ አቅጣጫ ደርሰው የሽቦውን አጥር በጥንቃቄ ፈልቅቀው ሁላችንንም አሳለፉን ከአጥሩ ውጪ ረባዳ ቦታ ላይ ስንደርስ በኋላ የቀላልና አውቶማቲክ ጥይት እየተተኮሰብን ነው ከእኛ ውስጥ እንዲያውም አንዱ የጥይት ኮረጆ የውሃ ኮዳ ተመታ ከፊታችን ረዥም ተራራ እየጠበቀን ነው ገላጣ ተራራ እያንዳንዱን እንቅስቃሴ ማየት ይቻላል አስራ ሁለት ሰዓት ከቀኑ ስድስት ሰዓት ማለት ነው ሲሆን ተራራውን በብዙ መከራ ወቅተን ሜዳ ላይ ተዘርግቶ ካለ እረኛ ጦርና ጥቂት ባህር ኃይሎች ጋር ተደባለቀ አንድ የምዱር ጦር ሻለቃ ማዕረግ ያደረገ የኢትዮጵያን ስንደቅ ዓላማ ይዞ ሰራዊቱን እያነጋገረ ነው መደረግ ያለበትን በወኔ ይናገራል የአምባቲካላን ሽንፈትና ነፋሴት ላይ ምሽግ ስለማድረግ የአሞናይ ነፋሴት ላይም የተለየ ነገር አልተደረገም የአስመራ ምጽዋ መንገድ ተዘጋ ዕድሜያቸው ከ20 ዓመት በታች የሆኑ 52 የኮርሳይ አባላት 1968 ቅጥር መርከበኞች እና 31 መምህራን እና ማሪን ኮማንዶች በጠቅላላው 83 የባር ኃይል አባላት ለአገራቸው ክብርና አንድነት ውድ ሕይወታቸውን ሰጥተዋል ለእናት ሀገራቸው አንድነትና ለህዝባቸው ፍቅር ሲሉ ከወደቁት መሃል ሰብለፍተናንት ደበበ ጌታቸው የፊዚክስ መምህር ቺፍ ፒቲ ኦፊሰር አስፋው ማመጫ የመሪ ክፍል መምህር ፒቲ ኦፊሰር ሳሙኤል የስፖርት መምህር ሊዲንግ ሲማን በየነ ሊዲንግ ማሪን ዘሬውን እና የ1968 ዓም ቅጥር ጓደኞች የመርከበኞች ኦርዲነሪ ሲማን ገመቹ ዱፌራ ኦፊሰር ተረሳ አለሙ ኦሲ ሞላ ከበደ ኦሲ ፈቃዱ ፍይጤ፣ ኦሲ ሽመልስ ኦሲ ብዙነ ጥቂቶቹ ናቸው የደንጎሎ ጦርነት የጀግንነትና ጥልቅ የሀገር ፍቅር የተማርኩበት አጋጣሚም ነበር ማስተር ቺፍ ፒቲ ኦፊሰር እሸቱ ወልደ ጻዲቅ ከባህር ኃይል መስራቾች አንዱና የመጀመሪያው ማስተር ቺፍ ተሿሜ ነበር ከፍተኛ ባለሌላ ሌላ ማዕረግና ፒቲ ኦፊሰር ዳኘ ክፍሌ ከጓደቻችንና ተማሪዎቻችን አንለይም በዚህ ክፉ ቀን ከጎናችን መቆም አለብን በማለት ከአስመራ መጥተው ፍቅርና ጀግንነትን አውር ሰውን ኤምባቲካላ ላይ መሰዋታቸው ነው ልብ ይሰብራል በኋላ ግን የእናቴ ታናሽ ወንድም ሻለቃ በንቲዳባ የምድር ጦር መኮንን በዚሁ ጦርነት መቁሰላቸውን በቅርብ ጊዜ ከራሳቸው አንደበት ጦርነቱ ቀጠለ መንግሥትም የአስመራ ከተማ ጥበቃ ብቻ እንዲጠናከር ወሰነ የባህር ኃይል አባላትም የአስመራ ዙሪያ ጥበቃ ላይ የሚፈለገውን ሁሉ አደረግን መከላከያ ጉርጓድ ውስጥ ለብዙ ጊዜ ቆየን ነገር ግን ጦርነቱ የማያቋረጥ መሆኑ ስለታወቀ በወቅቱ የኢትዮጵያ ባህር ኃይል ዋና አዛዥ የነበሩት ካፕቴን በኋላ ሬር አድሚራል ተስፋዬ ብርሃኑ መከላከያ ወረዳችንን ድረስ በመምጣት ለተወጣነው ግዳጅና ለከፈልነው መሰዋልትነት አመስግነው ቦታውን ለእግረኛ ጦር አስረክበን አስመራ ወደ ተዘጋጀለን ትምህርት ቤት በመሄድ ትምህርታችንን ቶሎ ጨርሰን ወደ መርከብ እንድንሄድ እንዲደረግ ለሚመለከታቸው አዛዦች ትእዛዝ ተውሄዱ አስመራም ገብተም ትምህርት ጀመርን ከአምስት ወር በኋላም ኮርሴን አስመራ ከሚገኝ የባር ኃይል ግዛዊ ትምህርት ቤት ጨርሼ የኤብል ሲማን ማዕረግ አንቼ ደሞዝ 110 ብር የምጽዋ አስመራ መንገድ ዝግ በመሆኑ በሄሊኮፕተር በዳህላቅ በኩል ወደ ፈንጂ ጠራጌ ኤምኤስ41 መርከብ በመመደብ የተዘጋው የአስመራ ምጽዋ መንገድ ለማስከፋት በተደረገው ጦርነት ድጋፍ በመስጠት ተሳትፎ ያለው የመርከቡ አዛዥ ሌፍትናንት የያዘው መንግስቱ ምክትል አዛዥ ጁንየር ሌፍትናንት ኃይለ ጊዮርጊስ ስዩም ናቪጌተር ሰብ ሌፍትናንት አስራት አሸናፊ መሐንዲስ ቺፍ አይናለም አንደ ብርሃን ቺፍ ቦሰን አረጋኸኝ ምዕረት አብ በወቅቱ ያሳዩትን የውጊያ ብቃትና አመራር ሁሌ አረሳቸውም እጩ መኮንነት ባህራይል ኮሌጅ የምጽዋ አስመራ መንገድ ተከፍቷል በ1971 የትምህርት ዘመን የኢትዮጵያ ባህራይል ኮሌጅ እጩ መኮንኖችን ለመመልመል ማስታወቂያ አውጥቷል ከመርከቤ በተደረገለኝ ድጋፍ እኔም ለፈተና ለመቅረብ ተመዝግቤያለሁ በረፍት ጊዜዎቼ አነባለው እጠይቃለሁ ቤተ መጽሐፍት ሄዳለው ረፍት የሚባል የለም የፈተናው ቀን ደረሰ ተፈጠንኩ በጥሩ ውጤት አለፍኩ ጥቅምት 1971 ዓ ም ወደ ኮሌጅ ተጠራው ከምፅዋ አስመራ በተዘጋጀለን አውቶቡስ ሄድን አዲስ ምዕራፍ ከተለያዩ የባህር ኃይል መደቦች ጦር መርከቦችና ከትምህርት ቤት በየክፍለ አገሩ ከተመረጡት 53 ወንድና ሴት እጩ መኮንኖች ጋር ትምህርት ጀመርኩ አሁን እጩ መኮንን 740 ዝባር 68 ታሪኩ ገነቴ ወርጂ ነኝ በኢትዮጵያ ባህር ኃይል የሁለት ሰሚስተር ቆይታችን ወቅት ከቀለም መስክ ሂሳብ ፊዚክስ ኬሚስትሪ እንግሊዝኛ እንማር ነበር በተጨማሪም የምልስና ሬዲዮ ናቪጌሽን የመርከብ ላይ እሳት መንስኤ እና መከላከያው ወታደራዊ ሰልፍ ስፖርትና ሌሎችን በአንድ የሲቪልና የባህር ኃይል መምህራን እንዲሁም በኢትዮጵያ የባህር ኃይል መኮንኖችና የበታሽ ሟምንት ተምረናል በዚሁ ዓመት የ12ኛ ክፍል መልቀቂያም ፈተና ወስጃለ የውጭ አገር የትምህርት ድር ለማግኘት በሁለቱም ሴሚስተር ጥሩ ውጤት ማምጣት ስለሚጠበቅብኝ ሌት ተቀን አጥመቻለሁ ለፍች እነሆ ውጤቱም አማረልኝ ነፃ ዕድል ካገኘን እጩ መኮንኖች አንዱ ሆኜ ተመረጡ ናሴ 1971 ዓ ም መጨረሻ ከአስመራ የዮሐንስ አውሮፕላን ማረፊያ በወታደራዊ አውሮፕላን ከሶቪየት ኅብረት 14 ከሃንጋሪ ሁለት ነፃ ትምህርት እድል ያገኘ ነጩ መኮንኖችና ለአምስተኛው የአብዮት በዓል የታደሙ ጥቂት ኃይል አባላት ወደ አዲስ አበባ ተላክን አዲስ አበባን ለከሶስት ዓመት ከአራት ወር በኋላ ለአያት ነው ቦሊያ ዓለም አቀፍ አውሮፕላን ማረፊያ በተዘጋጀለን አውቶቡስ በአዲስ አበባ ጊዜያዊ ኃይል ጊዜያዊ ማሰልጠኛ ትምህርት ቤት ሆኖ እያገለገለ ወዳለው የጀነራል ዊንጌት ትምህርት ቤት ተወሰድን የስምንተኛ ክፍል ተማሪ እያለው በሚኒስትሪ እጅግ በጣም ጥሩ ውጤት ያመጡ ተማሪዎች ይገቡበት ስለነበረ እዚያ ለመግባት ምኞት ነበረኝ ውጤቱም መጥቶልኛል ግን አቤቱ ከፈነዳ በኋላ ተማሪ አልተቀበለም አሁን ግቢ ውስጥ ለጦር ኃይሎች ቀን ማለትም ለመስከረም ሦስት ቀን 72 ዓ ም የባሕር ኃይል አባላት የሰልፍ ልምመድ እያደረጉ ነው አዲስ አበባ ውብ ነች ከአዲስ አበባ ተወላጅ የባር ኃይል ጓደኞች ጋር በወሬ የማውቃቸውን ቦታዎች ጎበኘው ብሔራዊና ራስ ቲያትር ቤቶችን ብሔረ ጽጌንና አምባሳደር መናፈሻዎችን ቱሪስት ቲልተንና ዋቢ ሸበሌ ሆቴሎችን አራዳ ፒያሳ ሪበከንቱ አራት ኪሎ አምስት ኪሎ ስድስት ኪሎ መርካቶ ሽሮ ሜዳ ካዛንችስ ወዘተ ረስንቱን መጥቀስ ችላለሁ ከፒያሳ ወደ ዊንጌት በሚመላለሱ አውቶቡሶች ደንበኛ ሆንኩኝ በየአካባቢው ውብና ቆነጃጀት ልጃገረዶች ወጣት ሴቶችና እናቶች በዘንመናዊና ባህላዊ ልብሶች ከተማውን አድምቀዋታል ያም ሆኖ አዲስ አበባ ከዚህ በላይ ለመቆየት አልፈለግኩም ቤተሰቦቼ በጣም ናፍቆኛል ስለዚህ መስከረም ሁለት ቀን የአብዮት በዓል አከባበር ላይ መገኘት ስለነበረብኝ እስከ መስከረም አንድ ቀን 1972ዓም ፈቃድ ተሰጥቶኝ ወደ ወለጋ ነቀምት ሄድኩኝ ነቀምት ተነቃቅታለች የመንደራችን ስም ቦርቶላ ቀበሌ የገበሬ ማኅበር ተብሏል ጫካዎች ተመንጥረው የእርሻ ማሳ ሆኗል በአንድ በኩል እድገት በሌላ በኩል ውድመት ቆቅ ጅግራ ድኩላና ሌሎችም ሸሽተዋል የቤተሰብ ኑሮ ከነበርኩበት ጊዜ በእጅጉ ወርዷል አንደኛ ወንድሜ እየታሰረና እየተፈታ ኑሮውን ይገፋል ሁለተኛ ወንድሜ የቀበሌው ገበሬ ማህበር ሊቀመንበር ሆኗል ሶስተኛ ወንድሜ ሦስት ህፃን ልጆቹን ትቶ ሚልሻ ሰራዊት ሆኖ ዘምቷል ነቀምት ሳምንት ቆይቼ ወደ አዲስ አበባ ተመለስኩ